የተወደዳችሁና የተከበራችሁ የኖቲያት ሚዲያ ቤተሰቦች እንደምን አመሻችሁ እንደምን ቆያችሁ የዘመናት ባለቤት እርሱ እግዚአብሔር አዲስ ዘመን እንድናይ ስለፈቀደልን ስሙ ከአጽናፍ አጽናፍ እየተመሰገነ ይሁን በዛሬው ምሽት ለ2016 አዲስ ዓመት የመጀመሪያ ዝግጅት እንዲሆን እየወደድነው ነው ፋንታውን ዋቂያ ያዘጋጁትንና የግል አስተያየታቸውን የሰጡበትን ጽሑፍ ነው መምህር ይህንን ጽሑፍ ያዘጋጁት በሙአቶ ዋህዶ ግብራሂል እንቅስቃሴና በሚመለከታቸው አካላት ዙሪያ ተንተርሰው ነው የጽሑፋቸውን ሙሉ ቃል እንደሚከተለው እናቀርበዋለን እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን የሙዓት ዋህዶ ግብር ኃይል እንቅስቃሴንና የሚመለከታቸውን አካላት ምላሽ በሚመለከት ያለኝ የግል አስተያየት የ2016 ዓ ም የኦርቶዶክሳውያን አጀንዳ የተወደዳችሁ የጥምቀት ልጆች በወገኖቻችን ስደት እልቂት መንግስታዊ ዜጎችን ከፋፍሎ የማጠፋፋት ፕሮጀክት ምክንያት አንባና ደም ያላቋረጠበት ዘመነ ልቋስን አሳልፈን ወደ ዘመነ ዮሐንስ በእግዚአብሔር ቸርነት ተሻግረናል መከራችን ግን የመባባስ እንጂ የመቀነስ ምልክት ስለማያመላክት በቀደመው ዘመን እያሳየነውን እያለመናበብ የውስጥ እንቅፋቶችን ማስወገድ የዚህ ዘመን ቅድሚያ የሚሰጠው ተግባር ነው በዚህ ዓመት ከሁሉም አስቀድሞ ለምዕመናን ተጋድሎ የውስጥ እንቅፋት የመሆን የቤተ ክህነታችንን ልማድ እንዲያበቃ እረኝነት እንደሚገባ እንዲካሄድ ምዕመናንን የሚከፋፍሉ አጀንዳዎች ተወግደው በመዋቅራዊና ስርዓታዊ ጥያቄዎች መመለስ ላይ ትኩረት በማድረግ በመዋቅርና በስርዓት ደረጃ በኦርቶዶክሳውያን ላይ የሚካሄደው ሁለገብ ጥቃት መገታት ይኖርበታል አዲሱን ዘመን እየተቀበል ነው በሰሜን በህግ ማስከበር ስም ክርስቲያኖችን የመቀነስ መንግስታዊ ሴራ በከፍተኛ ደረጃ ተጠናክሮ በቀጠለበት በክርስቲያኖች መካከል መግባባትና አንድነት እንዳይመለስ ፖለቲካዊ ሴራ ተጎንግኖ ጦርነት በሚፋፋምበት ክርስቲያኖችን የማፈናቀል የማድህየት የታሪክ የእምነትና አሻራዎችን የመደምሰስ ሂደቱ ብሶ በቀጠለበት አውድ ውስጥ መሆኑ ይታወቃል በዚህ ሳምንት እንኳን በአማራ ክልል በየከተማው ከሚረሸነው ከአዲስ አበባ ታፍሶ በማጎሪያ እንዲያልቅ ከሚደረገው ጥቃት በተጨማሪ በስልጤ ዞን እየተለመደው ከክርስቲያን የጸዳ አካባቢ የመፍጠር ሞዴል ፕሮጀክት በመንግስታዊ መዋቅር የቀጠለበትን ተጨባጭ ሁኔታ ተመልክተናል ይህ በኦርቶዶክሳውያን ክርስቲያኖች ላይ የሚካሄደው መዋቅራዊና ስርዓታዊ ሂደት ከተጀመረም 50 ያህል ዘመናት ያለፉ ቢሆንም ባሳለፍናቸው ስድስት ዓመታት ግን በተለየ ሁኔታ በግልጽ በአደባባይ መንግስታዊ መዋቅሩን ተከትሎ የተገለጸበት ዘመን ሆኖ ቀጥሏል ይህንን አደገኛ ሂደት የተገነዘቡ ክርስቲያኖች ዘለቄታዊ የሆነ መዋቅራዊ መፍትሄ እንዲገኝ በማለት በህዳር ወር 2014 ዓ ም በዝርዝር ጥናቶች ላይ የተመሠረተ ሰባት የኦርቶዶክሳውያን መዋቅራዊና ሥርዓታዊ ምላሽ የሚፈልጉ ጥያቄዎች በአደባባይ ለቤተ ክህነትና ለቤተ መንግስት ያሳወቁበት አመት ነበር ባሳለፍነው አመት ያስተዋልኑ ነገር ቢኖር ችግሮቹን መፍታት ኃላፊነት ያለባቸው መንግስትና ቤተ ክህነቱ ለምእመናን ጥያቄ አዎንታዊ ምላሽ ከመስጠት ይልቅ ጥቃቱን የሚያባብስ ተግባር ላይ ተጠምደው ተገኝተዋል በዚህም ቤተ ክህነቱ ምእመናንን በቤተ መንግስቱ ዜጎቹን የማያደምጡ በራሳቸው የስብሰባ አዳራሽ ውስጥ አውጥተው አውርደው እርስ በርሳቸው በሚደርሱበት ብያኔና በራሳቸው ፍላጎትና አስተያየት የሚመሩ መሆናቸውን አሳይተዋል ሁለቱም ለምእመናን ጥያቄዎች ዕውቅና ከመስጠት በተቀራኒ በመሄድ የምእመናንን ትብብር ለማዳከም ሰርተዋል መዋቅራዊና ስርዓታዊ ጥያቄዎች በዚያው ስርዓታዊና መዋቅራዊ ደረጃ ምላሽ እንዲሰጣቸው ለማድረግ ከሚያስፈልጉት ትንሹ እርምጃ የንቅናቄውን አስተባባሪዎች ዕውቅና መስጠት ጥያቄዎቹን አጀንዳ በማድረግ መወያየትና የመፍትሄ ፍኖተ ካርታ ላይ መስማማት ነበር ሁለቱም አካላት በተቃራኒው ያደረጉት ነገር ቢኖር እውቅና መንፈግ የንቅናቄው አባላትን በንጽንፈኝነት መክሰስና የምዕመናንን በጥያቄው ዙሪያ የሚያደርጉትን ትብብር ለማላላት ጠቀሜታ የሌላቸው አማራጭ የሚመስሉ ጊዜያዊ መፍትሄዎችን የማቅረብ ፕሮፓጋንዳ ማካሄድ ነበር ከጠያቂዎቹ ጋር በመቆም መምራት የሚገባው ቤተክህነት በተቃራኒው ንቅናቄውን እውቅና በመንፈግ ራሳቸውን ለፖለቲካ ከሸጡ አድርባይ ካድሬዎች ጋር በመተባበር ሁሉም በውይይት እንፈታለን በሚል ፕሮፓጋንዳ ምዕመናንን በጥያቄው ዙሪያ እንዳይሰባሰቡ ሲያዳክሙ ጥያቄዎቹን መዋቅራዊ እውቅና በመንፈግ ጥቃቱን አስቀጥለው በመቆየታቸው ጥቃቱ ተባብሶ በመጨረሻው ጥር 14 ቀን 2015 ዓ የጎሳ ሲኖዶስ እስከ መቋቋምም እንዲዳፈሩ እድሉን ፈጠሩ ለምሳሌ የቤተ ክህነት ተጠያቂ ባለስልጣናት አንደኛ ሙአተውሃዶ ግብር ኃይል ማን ነው አናውቀውም ጥያቄዎቹንና ምዕመናንን ወክለው የቀረቡት መምህራንና ምዕመናንን አናውቃቸውም የሚል ምላሽ ከመስጠት አልፈው እንደ መዋቅር ትብብር በመንፈግ ብቻ ሳይሆን የንቅናቄው አባል መሪዎችን በአጥቂው ሥርዓት አገልጋዮች አማካሪነት ጥቃት ሲፈጸምባቸው ወንጀል ካልሰሩ አይታሰሩም የሚል ምላሽ በመስጠት ከቤተ ክርስቲያን አጥፌዎች ጎን ቆመው ታይተዋል ሁለተኛ የቤተ ክህነቱ አንዳንድ ባለስልጣናት ምዕመናንን መብታቸውን ለማስከበር የሚያደርጉትን ንቅናቄዎች እኛ እየተመካከርን እንፈተዋለን በሚል ምእመናንን በአንድነት እንዳይቆሙና እንዳያስፈጽሙት እንዲቀለበስና ምእመናን እንዳይተባበሩም ልባቸውን በመክፈል የበለጠ ለጥቃት አጋልጠዋቸዋል ሦስተኛ በቤተ መንግሥቱ በኩል በኦርቶዶክስ ቤተ ክርስቲያን ውስጥ ጽንፈኝነትን የመታገል ስልት በሚል ለአጥቂው ሥርዓት ምክር በመለገስና የንቅናቄውን መሪዎች በጽንፈኝነት በመክሰስ ክርስቲያኖችን እያሳደዱ ያሳሰሩም የኦርቶዶክስ ሀብቶች ናቸው የሚባሉትንና ለቤተ ክርስቲያን ድጋፍ የሚሰጡትን በማጥቃት የምዕመናንን ጥቃት ማዋቅራዊነትና መንግስታዊነትን ከማረጋገጥ አልፎ አባብሶ ቀጥሎበታል አራተኛ መንግስት በቀጥታና በተዘዋዋሪ ዛሬ ላይ በህግ ማስከበር ከሚካሄደው የጥፋት ዘመቻ ጎን ለጎን በመንግስት መዋቅር በስልጤ ዞን በሜድኒሻንጉል ጉሙዝ በወለጋ በአርሲ በቫሌ በአዲስ አበባና በዙሪያው የሚካሄደውን ጥቃት መኖሪያ ቤትን ማፍረስ ቤተ እምነትን ማፍረስ ካህናትን ማሳደድ ምእመናንን ማፈናቀል ምእመናንን ማድሀየት በጅምላ መፍጀት እርስ በርሱ ማጋጨት የክርስቲያኖችን አንድነት በፖለቲካ ፕሮፓጋንዳ መከፋፈልና ማዳከም አስፍቶና አክፍቶ ሲቀጥል ቤተ ክህነቱ እየተመካከርን እንፈተዋለን በሚል ለጥቃቱ ሽፋን በመስጠትና ምዕመናንን በማዘናጋት ጥቃቱ እንዲቀጥል እድሉን አስፍተው ሰጥተዋል አምስተኛ የቤተ ክህነታችን ባለስልጣናት ሊደበቅ የማይችል ግልጽ ጥቃት በተካሄደ ቁጥር እንደተለመደው ኩነቶችን እየተከተሉ መግለጫ ማውጣትና መልሶ በዝምታ ጊዜ የማሳለፍ ልማዳቸውን ቀጥለውበት በአንጻሩ የምእመናንን ጩኸት ማዳመጥና የመፍትሔውን ንቅናቄ እውቅና ሰጥቶ ከመምራት ምእመናን እያነሱትን ጥያቄዎች እንዲመለሱ ተጋድሎን ከማስተባበርና ዘለቄታዊ መፍትሔ ከማስገኘት ችግሩን በማስቀጠል ዘመኑን አባክነዋል ይህ አክሳሪ አካሄድ ባለፉት አምስት ዓመታት ችግሮችን ከማባባስ የበለጠ ውጤት አላስገኝም ከዚህ ትምህርት መውሰድ እልህና እኔ ብቻ አውቅላችኋለሁ የሚለውን ባህል በመተው የምዕምናንን ንቅናቄዎች ማዳመጥና ማስተባበር ይገባል ችግሩ ይቀጥላል ምክንያቱም ክርስቲያኖችን የማጥፋት ግብ ያለው መሆኑን ጥቃት በማስፈጸም ፍትህ በመንፈግ በጅምላ በማፈናቀል አጥፊዎችን ለህግ ባለማቅረብ ለምሳሌ እንደ ሻሸመኔ ባሉ ከተሞች ምዕመናንን በከተማ ውስጥ በታጣቂዎች በመፍጀት በተግባር መንግስታዊ ፕሮጀክት መሆኑን እያስመሰክረው የአብይ አህመድ መንግስት በ2014 ተግባሩን በማባባስ ቀጥሎበት አሳይቷል አተዋህዶ ግብረ ኃይል የተገለጡትን የኦርቶዶክሳውያንን መዋቅራዊ ጥያቄዎች ቤተ ክህነቱና ቅዱስ ሲኖዶስ በግልጽ እውቅና ሰጥቶ ተጋርለውን ከግብረ ኃይሉ ጋር ሲያስተባብር ይሆናል ጥያቄዎቹን ለማስታወስ ያህል እንዲሁም በወቅቱ ምእመናንን እየፈረሙትንና የታሰሩለትን መልእክትም ለማስታወስ እዚህ ከግርጊያ አያይዘነዋል በ2016 ዓ ም ምዕመናን አባቶችና የቤተ ክህነት ባለሥልጣናት የሚከተሉትን በማድረግ መዋቅራዊ መፍትሔ እንዲገኝ ማድረግ እንደሚጠቅም እንመክራለን አንድ ቅዱስ ሲኖዶሱ በሞዓ ተዋህዶ የተገለጠውን የኦርቶዶክሳውያን ሰባቱን ጥያቄዎች ዕውቅና በመስጠት መዋቅራዊ የሆነ በባለሙያዎች የሚመራ ተጋድሎ መምራት ይጠበቅበታል ሁለት ምዕመናን በበኩላቸው ተራ በተራ በየአካባቢያቸው በሚደርስባቸው ጥቃትና ማሳደር ላይ ብቻ ከማተኮር እንደ አንድ የክርስቶስ አካል ብልቶች በየትኛውም ቦታ በምንም አይነት ስምና ሰበቦች የሚካሄዱ ጥቃቶችን ታሳቢ ያደረገ ንቅናቄ በማድረግ መዋቅራዊ መፍትሄ በማግኘት ላይ ማተኮር ይጠበቅባቸዋል ሶስት በቅዱስ ሲኖዶስ ትእዛዝ የተጠኑ ጥናቶች ያለመሸራረፍ በተግባር እንዲውሉና ዘመኑን የሚዋጅ መዋቅር ከጠቅላይ ቤተ ክነት እስከ አጥቢያ ተዘርግቶ እንዲፈጸም ማድረግ ይጠበቃል አራት በምዕመናን ላይ የተካሄደው ሁለገብ ጥቃት በአስቸኳይ ቆጠራ ተካሄዶ ፍትህ እንዲያገኝ ወይም እየተፈናቀሉ ወደ ቀያቸው እንዲመለሱ የተጎዱ እንዲካሱ ጉዳት እያደረሱ እንዲጠየቁ ምዕመናንን ከለላ በመንሳት ለጥቃት እያጋለጡ መዋቅራትና ባለሥልጣናት ከሥልጣናቸው ተወግደው ለሕግ እንዲቀርቡ ለዚህ ሁሉ ምስቅልቅል ዋና መንስ የሆነው የጎሳ ማንነት ፖለቲካና የሐሰት ትርክት በሕግ እንዲታገድ ላይ ትኩረት በመስጠት ተጋድሎን ማስተባበር ወሳኝ የዓመቱ ሥራችን እንዲሆን ጥሪ እናደርጋለን የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለዛሬ ምሽት ያዘጋጀነውን መርሃ ግብር በዚህ ፈጸምን መምህራችን መምህር ፋንታውን ዋቄ ሙአቶ ሃዶ ግብረ ኃይል በቅድስት ቤተ ክርስቲያን ህልውና ላይ የተጋረጠውን ፈተና ለማቅለል እየተቋቋመ ግብረ ኃይል መሆኑን ጠቅሰም በ2016 ዓ ም ምዕመናንና የበጎቹ እረኛ የሆኑት የቅዱስ ሲኖዶስ አባላት ማድረግ የሚጠበቅባቸውን ምክረ ሀሳብ ሰንዝረዋል የግል አስተያየታቸውን መነሻ በማድረግ ያቀረቡትን ምክረ ሀሳብ ተገባራዊ በማድረግ ራሳችንና ቅድስት ቤተ ክርስቲያናችን ካለባት የህልውና አደጋ መጠበቅ እንደሚገባ ኖቲያት ሚዲያ ማሳሰብ ትወዳለች ዛሬም እንደምንለው ሁላችንም በህብረት እንቁም ይቆየን